ሰላም እንዴት ናችሁ? በዛሬው የፊልም ዳሰሳችን ዘ ፕሮቴክተር የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀምሩት፣ አብራችሁን ቆዩ። በፊልሙ መጀመሪያ ላይ አንድ ሰው ስለ ጃንትሩ ካባት ሰዎች ይናገራል። የእነዚህ ሰዎች ቡድን ጨካኝ ተዋጊዎች ሲሆኑ በድፍረታቸውና በጀግንነታቸው በየቦታው ባሉ ሰዎች ሁሉ ይደነቃሉ። ሰውየው ቀጥሎም ሲናገር የመጀመሪያዎቹ የጃንትሩ ካባት ተዋጊዎች የተፈጠሩ በታይላንድ ጦርነት ወቅት በዝሆኖች ላይ በጅምላ ጉዳት ከደረሰ በኋላ በ1605 እንደሆነ ያስረዳል። ዓላማቸውም ዝሆኖችን መጠበቅና ጥሩ እንክብካቤ ማድረግ ብቻ ነበር። ለዚህም ዋይታይ የሚባል አረመኔያዊ የሆነ የማርሻል አርት ዘዴ እንደፈጠሩ ይናገራል። ከዚያም በኋላ ካሚ የተባለው ልጁ ይህንን ታሪክ ሲሰማ በጣም ይማረካል። እናም ከእነሱ አንዱ ለመሆን ያለውን ፍላጎት ገለጸ። ከዚያም በኋላ ፓሪያይ ከተባለው ወንድ ዝሆን ጋር የማይነጣጠል ትስስር ይፈጥራል። በሚቀጥለው ትዕይንት ፓሪያይ የተባለው ዝሆን ከሌላ ሴት ዝሆን ጋር ወደ ጫካ ውስጥ ይሄዳል። ይህም ነገር ካሚን ያስጨንቀዋል፣ ምክንያቱም ጓደኛው የሆነው ይህ ዝሆን ይተወኛል ብሎ በማሰቡ ነበር። ነገር ግን አባቱ ፓሪያይ ተመልሶ እንደሚመጣ በመናገር ያረጋገዋል። ከዚያም ፊልሙ ከጥቂት ዓመታት በኋላ ወንዱ ዝሆን ፓሪያይና ሴቷ ዝሆን ኮርን የተባለ ጤናማ ጥጃ እንደወለዱ ያሳየናል። ካምም አድጎ ገዳይ የጃንትሩ ካባት ተዋጊ ሆኗል። አንድ ቀን ኮርን ሜዳ ላይ ተሰማርቶ እያለ የሆኑ አዳኞች በድንገት ከበቡት። ነገር ግን ከመሰረቁ በፊት ወላጆቹ ሊያድኑት ይመጣሉ። አዳኞቹ መሸሽ ሲጀምሩ ከእነሱም አንደኛው በድንገት ሽጉጥ ተኩሶ ካፕ የተባለችውን ዝሆን መታት። እንዳለመታደል ሆኖም ሕይወቱ ያልፋል። እናም ትንሹ ኮርን ያለ እናት ቀርቷል። ካም በዚህ ነገር በጣም ያዝናል። ነገር ግን ከዚህ በኋላ ማንኛውንም መስዋዕትነት ከፍሎ ፓሪያይና ኮርንን ለመጠበቅ ለራሱ ቃል ይገባል። ከጥቂት ሳምንታት በኋላ ካም ከኮርን ጋር ሲወጣ አባቱ ወደ እነሱ ቀርቦ የጠንካራ ዝሆኖችን አስፈላጊነት ይናገራል። በሀገሪቱ ውስጥ ምርጥ የሆኑ ዝሆኖች ለንጉሳዊነት ደረጃ እንደሚመረጡ ይገልጻል። ለዚህም በጣም ከፍተኛ የሆነ የምርጫ ሂደት ይካሄዳል እና በጣም ሀያላን የሆኑ ዝሆኖች ብቻ ማለፍ ይችላሉ። በሚቀጥለው ትዕይንት የካም መንደር ሰዎች የሶንግ ክራን የውሃ ፌስቲቫል ለተባለ ዓመታዊ በዓል መዘጋጀት ይጀምራሉ። በእንዲህ እንዳለ በአካባቢው የፓርላማ አባል የሆነው ሚስተር ሱቴፕ የአዲሱ የታይላንድ መንግስት አባል መሆኑን በማስመልከት ታላቅ ድግስ እያዘጋጀ ነው። እናም እንደሚሰማው ጭምጭምታ ከሆነ ዝሆኖቹ ለንጉሳዊ ደረጃ እንደሚወዳደሩ እየተወራ ነው። አንዲት የአካባቢው ሴትም ካምን ዝሆኖቹን በውድድሩ ላይ እንዲያሳትፋቸው በረታተዋለች። ካም ሳይወድ በግድ ለመሳተፍ ተዘጋጅቷል። ነገር ግን ከሚወደው ዝሆን ለመለየት አይፈልግም ነበር። ቢሆንም ግን ይህ ነገር ማድረግ ያለበት ትክክለኛ ነገር መሆኑን ያውቃል። ልጁን ኮርንን ዳግመኛ ማየት ካልቻለ በማለት አባቱን ፓሪያይን አስቀድሞ ይቅርታ ጠይቋል። በበዓሉ ቀንም ካምና አባቱ ዝሆኑን ፓሪያይን ወደ ሚስተር ሱቴፕና ወደ ልጁ ኮይ ወሰዱት። በሚገርም ሁኔታ የሚስተር ሱቴፕ ልጅ የሆነው ኮይ ካምን ውጭ ላይ እንዲጠብቁ ይነግራቸዋል። በመቀጠልም ዝሆኑንና የካምን አባት ሌሎች ዝሆኖች ወዳሉበት መናፈሻ ውስጥ ወሰዳቸው። ይህ በእንዲህ እንዳለ ካም ከህፃኑ ዝሆን ጋር በገበያ ውስጥ ይዞራል። እናም የአንገት ጌጥ ገዛለት። ከዚያም የቦክስ ግጥሚያ በማየት ይደሰታሉ። ይሁን እንጂ ካም በጨዋታው ትኩረቱ ተስቦ ሳለ ህፃኑ ዝሆን ተሳስቶ ሌሎች ልጆችን ተከትሎ ይሄዳል። በፓርኩ ውስጥ ከሱቴፕ ሰዎች አንዱ የካምን አባት ማንበብ የማይችላቸውን አንዳንድ ወረቀቶች ፈርሞ ወደ ቤቱ እንዲመለስ ጠየቀው። ካም አባት እንደተሸወደ ስለተረዳ የፓርላማ አባሉ ልጅ በመቃወም ያጠቃዋል። ሆኖም ኋለኛው ሰው ተቆጥቶ ሽማግሌውን በጥይት ይመታዋል። ይህም ነገር ዝሆኑን ያስቆጣዋል። እናም ሰውየውና ጀሌዎቹን ማሳደድ ይጀምራል። በግርግሩ መሃልም የሆኑ የሰዎች ቡድን ወደ ውጭ ሄደውን ህፃን ዝሆን አፍነው ወሰዱት። ካም በመጨረሻ አባቱን አገኘው። እናም ከመሞቱ በፊት ስለ ፓሪያ እየተፈጠረውን ለካም ነገረው። ይህ በእንዲህ እንዳለ ግዙፍ ዝሆን ዘራፊዎቹን በከተማ ውስጥ ያሳድዳቸዋል። ይሁን እንጂ አዳኞቹ ዝሆኑን አሯሩጠው ሁለቱንም ዝሆኖች ይዘዋቸው ጠፍተዋል። ከጥቂት ቀናት በኋላ የካም አባት ከህመሙ አገግሞ የጠፉ ነፍሳትን ለማግኘት የሚደረገውን ባህላዊ የኦራክል ስነ ስርዓት አከናወነ። በሚቀጥለው ትዕይንት ላይ ካም እንደምንም ኮይ ያለበትን ቦታ አውቆ ወደ ቤቱ ደረሰ። አዳኞቹ ያጠቁታል፣ እናም ረጅም ትግል ውስጥ ይገባል። እነሱ ካምን በቁጥር ቢበልጡትም ነገር ግን እነዚህን መጥፎ ሰዎች ማሸነፍ ችሏል። በመጨረሻም ላይ ሊተኩስበት ይሞክራል፣ ነገር ግን ካም በቀላሉ ሽጉጡን ቀማው። በመሆኑም ኮይ ዝሆኖቹ ጆኒ በተባለ የቪየትናም ወሮ በላ ዘራፊ እጅ ውስጥ ገብተዋል በማለት አስፈራራው። ጆኒ በሲድኒ አውስትራሊያ ውስጥ ቶም ዮንጎንግ ለሚባል የታይላንድ ሬስቶራንት ይሰራል። ካም ከመውጣቱ በፊት ሚስተር ሱቴፕ መጣ። እናም ሰዎቹን በባህርና በአየር በኩል ከኋላው ላከበት። ይሁን እንጂ ካም በሆነ መንገድ ሁሉንም ሰዎች ያመልጣል። እናም ከጠላት ጀልባዎች አንዱን ወደ ቾፐሩ ለማጋጨት ችሏል።
ሁለት ሳምንታት አለፉ። እናም የዝሆኖቹ ወደ አውስትራሊያ የመዛወራቸው ዜና በመላ አገሪቱ ይሰራጫል። ይህም ነገር የእንስሳት መብት ተሟጋቾችን አስቆጥቷል። ይህ በእንዲህ እንዳለ የታይላንድ ምግብ ቤት ባለቤት የሆኑት ሚስተር ዊታያ ታምራት ይገደላሉ። የግድያው መንስኤ ዊታያ ከቻይና የማፊያ ቡድን ጋር በመሳተፉና በመካከላቸው የንግድ ግጭት ሊያስከትሉ የሚችሉ በርካታ ህገወጥ ድርጊቶች እንደሆኑ ይታመናል። በሌላኛው የፊልሙ ክፍል ደግሞ ወደ ሲድኒ የሄዱ የፖሊስ መኮንኖች የታይላንድና የአውስትራሊያ ዜግነት ያለው ማርክ እንዲሁም የእሱ አጋር የሆነው ሪክ ለዘጋቢ ፊልም እየተቀረጹ እናያለን። ማርክ ሌቦቹን ጨምሮ ሁሉንም ሰው በሚያውቅበት በሲድኒ የኤዥያውያን ሰፈር ውስጥ ተቀምጧል። ሌላ ቦታ ላይ ደግሞ ፒያ የምትባል የታይላንድ ተማሪ የጉንግ ሰዎች ሲያስፈራሯት ይታያል። ፒያ የሟቹ የሚስተር ዊታያ ፍቅረኛ ናት። እናም ሰዎቹ የእሱን ዕዳ ለመክፈል ተጠሪ እንድትሆን እያስገድዷት ነው። በመቀጠልም ማዳም ሮዝ የተባለችው የቻይና ትራንስጀንደር ቡድን አባል ከወንበዴው መሪና ከአጎቷ ሚስተር ሲም ጋር በተደረገ ስብሰባ ላይ ትታያለች። እናም እሷ የወንበዴው የደህንነት ኃላፊ ለመሆን ትፈልጋለች። ሆኖም ሚስተር ሲም ይህንን ኃላፊነት መሸከም እንደማስችል ስለተሰማው በምትኩ ሬስቶራንቱን እንድታስተዳድር ሲነግራት በጣም ታዝናለች። ካም በመጨረሻ ሲድኒ ይደርሳል። እናም ታክሲውን አስቁሞ ጂሚ የተባለውን ሾፌር ቶም ዩንጎንግ ወደተባለ ቦታ እንዲወስደው እየጠየቀው ሳለ ሁለት የፖሊስ መኪኖች በድንገት የጂሚን መኪና ማሳደድ ጀመሩ። እናም ጂሚ የታክሲ ሾፌር መስሎ የሚያጭመረብር በፖሊሶች የሚፈለግ ሌባ መሆኑ ግልጽ ሆነ። ማርክና ባልደረባው ሪክም ሌባውን አብረው ማሳደድ ጀመሩ። በመጨረሻ ማምለጫ ሳጡ። ነገር ግን ሌባው ካምን ሽጉጥ ደቀነበት። ቢሆንም ግን ካም ያለ ፖሊስ እርዳታ የተደቀነበትን ሽጉጥ በመቀማት ራሱን ነጻ ያወጣል። ውጭ ላይ የሆነ ቦታ ደግሞ ሶስተኛ የፖሊስ ኢንስፔክተር የሆነው ቪንሰንት ተነስቶ ሌባውን ተኩሶ ገደለው። ከአየር መንገዱ ከወጣ በኋላ ቪንሰንት ካምን እየተከተለው እንደነበር ግልጽ ሆነ። ቪንሰንት ሌባውን ከገደለ በኋላ ቀጥሎ ካም ላይ ይተኩሳል። እናም ኢላማውን ስለሳተ ሳይመታው ይቀራል። ካምም ህይወቱን ለማዳን ሮጠ። በቪንሰንት ድርጊት ግራ የተጋባው ማርክ ለምን በማለት ይጠይቀዋል። ነገር ግን ቪንሰንት ካም ታጋች እንዳልሆነ ካስረዳ በኋላ ማርክንና ሪክን እሱን እንዲይዙ ታዘዛቸው። ሁለቱም እሱን የመያዝ ግዴታ አለባቸው። እናም ካምን ማሳደድ ጀመሩ። በመጨረሻም ከያዙት በኋላ ወደ ፖሊስ ጣቢያ ሄዱ። በመኪና ውስጥም ካም ወደዚህ የመጣው ዘመዶቹን ለመፈለግ እንደሆነ ለማርክ ነገረው። ነገር ግን ዘመዶች ያላቸው ዝሆኖቹ መሆናቸውን አልገለጸለትም። በመንገድ ላይ ማርክ አንድ የሚያውቀውን ጓደኛ ለማግኘት ቶም ዮንጎንግ ሬስቶራንት ሲደርስ ያቆማል። እዛም እያሉ ካም ከመኪና ውስጥ ሆኖ ጆኒን ያየው ስለመሰለው ግራ ይጋባል። በመቀጠልም ማርክንና ሪክን ጆኒን እንዲይዙት አጥብቆ ጠየቃቸው። ቢሆንም ግን ማርክ ይህንን ነገር ማድረግ እንደማይችል ተናገረ። ምክንያቱም የጆኒ ወንጀለኛነት ምንም ማረጋገጫ የለውም ብሎ ስለሚያምን ነበር። ካም ምንም ምርጫ ስለሌለው መኪናውን እንዲጋጭ ካደረገው በኋላ አመለጠም። ከዚያም ካም ጆኒን ፒያ ከተባለችው ሴት ጋር ለመገናኘት ወደ ተቀጣጠሩበት ድልድይ እየሄደ ሳለ ከኋላው ይከታተለዋል። ካም ከጆኒ ጋር ተፋጠጠ። እናም ዝሆኖቹን እንዲመልሱ ጠየቃቸው። ይሁን እንጂ ጆኒ እሱን ወደ ጎን ካለው በኋላ ረዳቶቹን ካምን ከመሄዱ በፊት እንዲደበድቡ ታዘዛቸው። ግጥሚያ ተጀመረ። እናም ካም በቀላሉ እነሱን አሸንፎ እንዲሸሹ አደረጋቸው። ያም ካምን ከጆኒና ከሰዎቹ ጋር መታገል እንደማያዋጣው አስጠነቀቀችው። ቢሆንም ግን ምክሯን ችላ በማለት ከጆኒ ሰዎች ውስጥ አንዱን መከተል ይጀምራል። ነገር ግን ይህ ሰው ካምን ሆን ብሎ ወደ ጆኒ መሸሸጊያ ቦታ እየመራው ይሸሻል። በዚህ የተበሳጨው ጆኒ ከካም ጋር ለመፋለም የተዘጋጁ ስፍር ቁጥር የሌላቸው ኃይለኛ ስፖርተኞችን ይጠራል። እናም ብዙ ሆነው ካምን በሁሉም አቅጣጫ ከበቡት። ረጅም ግጥሚያ ይደረጋል። ነገር ግን ካም አሁንም በድጋሚ አሸነፈ። ከዚያም ጆኒ ለመከታተል ይሞክራል። ነገር ግን በከፍተኛ ድካም ምክንያት በአዳራሽ ውስጥ ይተኛል። እንደ እድል ሆኖ ፕላ የተባለች ሴት በመንገድ ላይ ስታልፍ አይታው ወደ አፓርታማዋ መጣችው። ይህ በእንዲህ እንዳለ ማርክና ሪክ ካምን ከፖሊስ መኪና እንዲያመልጥ በመፍቀዳቸው ስማቸው እየተነሳ ነው። በምትኩ ቪንሰንት የፖሊስ ኮሚሽነር ከሆነው ከአቶ ሲም ጋር ለሚያደርገው ስብሰባ የደህንነት ኃላፊ ሆነው ተመድበዋል። ሌላ ቦታ ላይ ደግሞ ካም በእንቅልፉ ውስጥ ሆኖ ህልም እያየ ነበር። ህልሙም በዝሆን ጠባቂዎችና በጃቱሩን ካባርት መካከል የተደረገ ታላቅ ጦርነት ነበር። ልክ በዚያን ጊዜ ፒያ ገንዘብ ካበደሯት ሰዎች ስልክ ተደወለላት። እናም ለመውጣት ወሰነች። እሷ ከሄደች በኋላ ካም ከህልሙ ነቃ። የፒያን አፓርታማ ዙሪያውን ተመለከተ። እናም ከጆኒ ጋር ያላትን ፎቶ አስተዋለ። ይህ በእንዲህ እንዳለ ካም በሲድኒ የአደንዛዥ እጽ ውል ውስጥ እንደገባና በፖሊስ እንደሚፈለግ የአካባቢው ዜና መዘገብ ጀመረ። ፒያ ዜናውን በመንገድ ላይ ሰምታ ወደ አፓርታማዋ ለመመለስ መንገድ ትጀምራለች። ነገር ግን ቆም ብላ ከሩቅ ስታይ ፖሊሶች በቤቷ ሲደርሱ ተመለከተች። ካም ከአፓርታማ ውስጥ ሆኖ ፖሊሶችን ያስተውላል። እናም ለማምለጥ ግድግዳውን ይወርዳል። በሚቀጥለው ትዕይንት ከሚስተር ሲም ጋር ባለው የፖሊስ ኮሚሽነሮች ፕሮግራም ላይ ከሚሳተፉ ዳንሰኞች መካከል ፒያ አንዷ ነች።
የፕሮግራሙ ምንነት ሳያውቁ ማርክና ሪክ ደግሞ ከህንፃ ውጪ ሴኪሪቲ ጋርድ ሆነዋል። ፒያ እየጨፈረች ሳለ ኮሚሽነሩ በጣም ከመደሰቱ የተነሳ የልብ ምቱን ለማረጋገጥ መድኃኒቱን ለመውሰድ ይገደዳል። ፒያ መድኃኒቱን ልትሰጠው ስትሄድ አንድ የታጠቀ ሰው መጥቶ ከፒያ በስተቀር ሁሉንም በጥይት ገደላቸው። የተኩስ ድምፅ ሲሰሙ ማርክና ሪክ ወዲያ ወደ ሰውየው ሲሄዱ፣ ነገር ግን ቪንሰንት መጣና ምንም ነገር ከመፈጠሩ በፊት ገዳዩን ሰውዬ ይወስደዋል። በድንገትም ቪንሰንት ሪክን በጥይት ተኩሶ ገደለው። ቀጥሎም ደግሞ ማርክን ለመግደል አዘጋጀው። ከዚያም ሰዎቹ ማርክን እንዲይዙ ታዘዛቸው። ነገር ግን አንዱ ይሸሻል። ገዳዩም በኮሚሽነሩ ካሜራ ተቀርቶ ተይዟል። እናም ቪንሰንትና ሰዎቹ ማርክን ሲከተሉት ፒያ ካሜራውን ይዛ ትሸሻለች። ቪንሰንት ከጊዜ በኋላ ማርክን ወደ አንድ ህንፃ እንዲሄድ በማድረግ የሆነች ሴት እንድታማልለው በማድረግ ይዘዋል። ሆኖም ቪንሰንት የእሱ ሰዎች ከፒያ ቁጥጥር መውጣት እንዳልቻሉና እሷም የኮሚሽነሩ ካሜራ እንዳላት ይገነዘባል። ትንሽ ካሳደዷት በኋላ በመጨረሻ ያዟት። ነገር ግን ወደ ፖሊስ ጣቢያ ሊወስዷት ሲሉ ካም ወደ እርሷ መጥቶ በሙስና ከተዘፈቀ ፖሊስ አዳናት። ከዚያም በኋላ ፒያ በቶም ዩንጎንግ ውስጥ ስላለው ቪአይፒ ቦታ ለካም ነገረችው። እናም ብዙም ሳይቆይ በቦታው ደረሰ። ከብዙ ትግልም በኋላ ወደ ቪአይፒው ከላይ ወደሚገኘው የመመገቢያ አዳራሽ ይደርሳል። እናም ካም ዝሆኖቹን እንዲመልሱለት ጠየቃቸው። ነገር ግን ጆኒና ሰዎቹ ይስቁበታል። ለዝሆኑ ለኮረን በገዛለትም የአንገት ጌጥ ያሾፉበታል። ካም አካባቢውን ሲመለከት ብዙ እንግዳ የሆኑ የእንስሳትን አስክሬን ተመለከተ። እናም ቪንሰንት ዝሆኖቹን ገድሎ ለሬስቶራንት ደንበኞቹ ለምግብነት እያዋላቸው እንደሆነ ተረዳም። ይህም ነገር ካምን አስቆጣው። ቀጥሎም ቪንሰንትና ሰዎቹን አጠቃቸው። አሁንም ረጅም ግጥሚያ ተፈጥሯል። ነገር ግን ልክ እንደ ሁልጊዜው ካም አሸናፊ ይሆናል። ከዚያም ወደ ሬስቶራንቱ ስቶር ሲገባ የተለያዩ እንግዳ የሆኑ እንስሳት ታርደው ለመበላት ተዘጋጅተው ያገኛል። ካም ይህን ሲመለከት ተስፋ ቆርጦ ነበር። ነገር ግን ልክ በዛው ሰዓት ማርክን በአንድ ክፍል ውስጥ ታስሮ አገኘው። እናም እሱ ማርክን ወደ ውጭ ሊያወጣ ሲል በድንገት ከቀድሞ ጓደኛው ኮረን ጋር ይገናኛል። እሱን ሲያየው ካም በጣም ተደሰተ። እናም ሶስቱ ፖሊስ ከመድረሱ በፊት በጭነት መኪና ውስጥ ቦታውን ለቀው ወጡ። ይህ በእንዲህ እንዳለ ፒያ ከሩቅ ሲሄዱ ታያቸዋለች። ነገር ግን አልተከተለቻቸውም። ሌላ ቦታ ላይ ደግሞ አዲሱ የቡድናቸው መሪ ይፋ በሆነበት ወቅት ማዳም ሮዝ ሁለቱን ሌሎች ቀጣይ ተተኪዎችን በመርዝ በመግደል ራሷን ወደ መሪነት ቦታ ለማውጣት አንድ ደረጃ ለመቅረብ ትሞክራለች። ይህ በእንዲህ እንዳለ ሬስቶራንቱ ለመጥፋት የተቃረቡ እንስሳትን ስጋ የማቅረቡ ዜና የተስፋፋ ሲሆን፣ ፖሊስ ሬስቶራንቱን ለመዝጋት ይገደዳል። ኢንስፔክተር ቪንሰንት በድጋሚ በጆኒ ከተሰናበተ በኋላ በቡዲስት ገዳም ውስጥ ተደብቀው የሚገኙትን ካምና ማርክን ፍለጋ ጀመረ። በመጨረሻም ከገዳሙ ወጥተው ገዳዮችን ለማጥቃት ወሰኑ። ይሁን እንጂ እነሱ ከሄዱ በኋላ ብዙም ሳይቆዩ ገዳሙ በቪንሰንትና በሰዎቹ ይጠቃል። ማርክና ካም የቤተ መቅደሱ ነዋሪዎች አደጋ ላይ ሊወድቁ እንደሚችሉ ስላሰቡ እንደገና ለመመለስ ወሰኑ። በቦታውም ሲደርሱ ካም ከሶስት ነፍሰ ገዳዮች ጋር ተፋጠጠ። እነሱም ኃይለኛ ካፓ ኢሪስታ፣ ሰይፍ የሚይዝ የውሹ ኤክስፐርት እንዲሁም ቲኬ ነበሩ። ካም በሆነ መንገድ ካፓ ኢሪስታውንና ውሹ ኤክስፐርቱን አሸንፏል። ነገር ግን ቲኬው በጣም ጠንካራ ነው። ግዙፉም ሰው ካምን ሊያጠቃው ሲል ፖሊሶቹ ይመጣሉ። እናም ደግሞ እንዲያመልጥ ማርክ ሊረዳው መጣ። ይህ በእንዲህ እንዳለ ፒያ ወደ ፖሊስ በመሄድ ለማርክ አለቃ ቪዲዮውን አሳየችው። ይህም ቪዲዮ የሚያሳየው የፖሊስ ኮሚሽነሩንና ሌሎች ሰዎቹን የገደሏቸው ቪንሰንትና ሰዎቹ መሆናቸውን ነው። በማግስቱ ጠዋት ካም ከዝሆኑ ከኮርን ጋር ሲወጣ፣ ማርክ ደግሞ በብዙ ፖሊሶች ተይዞ ከኢንስፔክተር ቪንሰንት ጋር ለመነጋገር ተላከ። ብዙም ሳይቆይ ካም ማዳም ሮዝ ጋዜጣዊ መግለጫ በምትሰጥበት አዳራሽ ውስጥ ደረሰ። እናም ወዲያው ዝሆኑ ኮረን ሮጦ ሲገባ፣ ይህን ጊዜ ህዝቡ ይፈራል። እናም ካም ወንበዴዎቹን ማሳተፍ ጀመረ። እናም ሌላ ቦታ ላይ ማርክ ቪንሰንትን ያገኘዋል። እናም ልክ ሊይዘው ሲል ጆኒ በቦታው ደርሶ ቪንሰንትን ተኩሶ ገደለው። ማርክ በክስተቱ በጣም ተደናግጧል። ነገር ግን ጆኒ ይህ የግሉ የበቀል እርምጃ መሆኑን ተናግሯል። በሚቀጥለው ትዕይንት ላይ ካም ራሱን ከዝሆኑ ከኮርን ጋር በአንድ ትልቅ ክፍል ውስጥ አገኘው። እናም በክፍሉ ውስጥ የማዳም ሮዝ ስጦታ በጌጣጌጥ የታሸገውን የዝሆኑን የፓሪያይና ጽም ያየዋል። ይህም ነገር የካምን ልብ በትዝታ አጠፋው። እናም ከዚህ ዝሆን ጋር ያሳለፈውን ጊዜ እንደገና ማስታወስ ይጀምራል። ሆኖም የማዳም ሮዝ ሰዎች ጥቃት ስለጀመሩ ለማዘን ብዙ ጊዜ አላገኘም። በበቀል ስሜት የተገፋፋው ካም የብዙ ሰዎችን እጆችና እግሮች በመስበር ከዚህ ቀደም ከነበረው በበለጠ በጭካኔ ያጠቃቸዋል። አደጋውን የተረዳችው ማዳም ሮዝ ከሌሎች ሶስት የገዳሙ ተዋጊዎች ጋር ቲኬን ጠራችው። ካም በግጥሚያው የተቻለውን ሁሉ ቢያደርግም በቁጥር ስለሚበልጡት በግጥሚያው የበላይነት ተወስዶበታል። ብዙም ሳይቆይ ቲኬ ኮረንን ከመስታወት ግድግዳው በኩል ይጥለዋል። በዛም ጊዜ ካም ከዝሆን በተሰሩ ጌጣጌጦች ላይ ሲወድቅ ሁለት እግር አጥንቶች እንዲወድቁ ያደርጋል። እናም በዚህ ጊዜ የዝሆኖቹን አጥንቶች ሹል ጫፎች በመጠቀም አራቱን ጨካኝ ታጋዮች ጅማቶቻቸውን በመቁረጥ ያሸንፋል። በተጨማሪም ማዳም ሮዝ በሄሊኮፕተር ከማምለጧ በፊት ያስቆማታል። እናም ሁለቱም ተያይዘው ከታች ባለው ክፍል ውስጥ ይገባሉ። እንደ እድል ሆኖም ካም የወደቀው በዝሆኑ በፓሪያ ጥርሶች ላይ ስለሆነ ጉዳት አልደረሰበትም ነበር። ከዛም ማርክ ከአለቃው ኢንስፔክተር ላሞንድ ጋር ተገናኘ። እናም እሱ ይቅርታ አደረገለት።
ከዛም የታይ ቋንቋ ተናጋሪ የሆነች አጋር ተሰጠችው። በመጨረሻው የፊልሙ ትዕይንት ላይ የካሜ ልጅነት ታሪክ ትዕይንቶችን እናያለን። ማርክ የታይላንድ ሰዎች ዝሆኖችን እንደ ወንድሞቻቸው አድርገው እንደሚይዙና እነሱን የሚጎዱ ሰዎችን እንደሚጠሩ ገልጿል። ታይላንዶች ሰላምን ይወዳሉ፣ ነገር ግን ነጻነትን የሚቀሙ ሰዎችን አይወዱም። ካም በመጨረሻ የቅርብ ጓደኛው የሆነውን ዝሆን ኮረንን ሲያቅፈው ፊልሙ እዚህ ላይ ያበቃል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።